ተመላ ሀገሪቱ ተዛጡ 103 የከፍተኛ ትምህርት ተቋማት ተማሪዎች በትግራይ ክልል ወሰን ተሻጋሪ የበጎ ፈቃድ አገልግሎት በመስጠት ላይ ይገኛሉ። ወጣቶቹ በመቀለ ከተማ ችግኝ በመትከል ደን በመለገስ ና አካባቢን በማጽዳት የከተማ ማህበረሰብ በማገልገላቸው መደሰታቸውን ገልጸዋል በሀገሪቱ ደረጃ ያለመረጋጋት ስላለ ወደ ትግራይ ክልል ሆነ ወደ ሌላ ክልል ሲደርሳችሁ አትሄዱ ምና የሚባል ወደ ነበር ና ነው የትግራይ ህዝብ ፍቅር ያለው ና በአቀባበላቸው ደስ የሚል ሁኔታ ና እኛን እንደ ራሳቸው ህዝብ አድርጎ እስከ ዛሬ ድረስ እያዩንና በምርጥ ሁኔታ አቀባበል እያደረጉን ነው የሚገኘው በየአመቱ ከዚህ በፊት ቢደረግም እንደዚህ ወጣቶች ወደ ተለያዩ አገር አልሄዱ እኛ ግን ወደ ተለያዩ አገር ሄደናል ባህል ልምድ ወግ ልማድ የአንዱ ብሄር ወግና ልማድ ምን ይመስላል የሚለውን ትልቅ ነገሮችን ወስዳነ ስለዚህ እኛ መደጋገፍን ባህላችን እናደርግ መጠፋፋት አይደለም መደጋገፍ መተባበር አንዳችን ለአንዳችን ስንሆን የተሻለ ኢትዮጵያን መፍጠር እንችላለን ከበጎ ፈቃድ አገልግሎት በተጨማሪ በክልሉ የሚገኙ የተለያዩ ታሪካዊ ቦታዎች መጎብኝታቸው የትግራይ ህዝብ ባህል ወግ ታሪክና ማንነት እንዲያውቁ ረድቷቸዋል የአክሱምን ሀውልት ጎብኝ ተናዋል አይተናል በዛን ዘመን የነበሩ ሰዎች ያን በጣም የሚያምር የታነጸ ስቲል ናው ለእኛ ድረስ ግባት የሚሆን ነገር ትርፋት ያስቀመጡት እኛ ግን ዛሬ ለ ሳይመሩ ነው እነሱ የሰሩት እኛ ተምረን ስንት ነገር ማድረግ እየቻለን ስንት ነገር ለውጦችን አምጥተን ምንድን እሱ ከእነሱ የተሻለ ነገር መስራት ያቃትን መከፋፈሉ ምናመጠው እነሱ በየዋነት ኖሩ እኛ ግን ተንኮልን ተማር ይሄን ተንኮል ጥረን ድሮ አባቶቻችን አያቶቻችን ቅድመ አያቶቻችን የያዙትን መልካምነት ያንን መያዝ ነው ከኛ የሚጠበቁ በተለይ ወጣቱ ትውልድ አሁን ብዙ ቦታዎች የገወኘ ናቸው ቦታዎች አሉ ና በትምህርት ያላገኘ ነው እስከ 12 ሁን ዩኒቨርስቲ ገብተን ያላገኘ ነው በአይናችን በጣም የሚገርም የሚያኮራን ታሪክ ነው እያየ ነው ማለት የበጎ ፈቃድ አገልግሎት አላማ የህዝቦች አንድነት ማጠናከር ነው ያሉት ወጣቶቹም ከተለያዩ ክልሎች መጥተው ትግራይ ላይ ደመለገሳቸው የህብረ ብሔራዊነታችን ማሳያ ነው ብለዋል ደመለገሴ ኒ ሁን በራሴ አንዲትን የመቀሌ እናት አድኛለሁ ብዬ ነው ማስበው ና የመቀሌ እናት አንድ የመቀሌን እናት ሳድን ደሞ ሌላ ለዚህ አካባቢ ላይ አንድ እናት ሌላ ተጨማሪ እናት አፍርቼ መሄድ ስለቻልኩ እኔ በጣም ትልቅ ደስታ ይሰጠኛል ባለፈው ደም ሰጥተናል አሁን አረጋዊ ነችን ለመርዳት እየሄድን ነው እኛ ትግራዮች እኛ ደም ናቸው ለኦሮሞ ደም ናቸው ኦሮሞ ለትግራይ ደም ነው ስለዚህ ደማችን ምንም አለያ እኛ ተከፋፈልኝ እና ምንድን ነው እሱ በአሊ ብራ ከማልቱ አዳኑ እናታችን አንድነት ምንድን ነው የላያየን የሚለው ነገር አለ ስለዚህ መለያየት መከፋፈሉ ምንም ን በቃ በጣም ጥሩ ጥሩ ህሊና ነው የተሰማኝ ማለት ደም በምለግስበት ጊዜ ማለት ነው በቃ የእኔ ደም ለትግራይ ህዝብ መሆኑ ልዩነት የለም በቃ ደማችን አንድ መሆኑ ነው የሚያመለክተው ማለት ነው ወጣቱ ትውልድ በማህበራዊ ሚዲያዎች ከሚናፈሱ አለቧልታዎች ርቆ በሀገር አንድነት ተግቶ እንደሚገባም ወጣቶቹ አስገንዝበዋል በተለይ በፌስቡክ ና በሌላ በሌላ የሚወራውና ዝም ብሎ ሰው የሚያወራውና በተግባር እዚ ያየ ነው ጭራሽ ሰማይና መሬት አይገናኝም በአካል ስናየው ምንም ነገር ፍቅርና ሰላም ያለበት አሁን የሚናፈሰው ወሬ ያለው ነገር ሌላ ጋር የምሰማው ነገር ሌላ በተጨባጭ ደግሞ የምታየው ነገር ሌላ ነው ይሄ ነገር ደግሞ መሆን እኛ በተቻለ መጠነው ወጣቶች ምንድ ሁሉ የልማት አርበኛ ማሆን መቻል ነው ከኛ የሚጠበቀው የሚነገረው ነው የሚወራውን ነገር ንፋሱ ወደ ነፈሰበት ሁላ መንፈስ ሳይሆን የትኛው ነው ትክክለኛ አውጣጫ የትኛው ለሀገራችን የሚባጀው በቀጣይ በክልሉ በሚኖራቸው ቆይታ አረጋውያን በመደገፍና በሌሎች የበጎ ተግባር አገልግሎት ላይ ተሰማርተው ማህበረሰቡ እንደሚያገለግሉ ይጠበቃል